ጭምዶ አንጫል አባል አለው አሁን የሚሰራው በኦክስፋም አሜሪካ የሚባል ኢንተርናሽናል ኤንጂዮ ነው ሀላፊነትም በተለይ የግብርና ኤክስቴንሽን ሲስተም የሚያጠናክር ፕሮጀክት በአገር አቀፍ ደረጃ አስተባባሪ ነኝ ታልግሪን ቴክኖሎጂ ልክ እንደዛው ገበሬውን ከመጀመሪያው ጀምሮ በሚያጋጥማቸው የግብርና ችግሮች ላይ መሰረት አድርጎ የሚቀረጽ ቪዲዮ ና ለዛ ደግሞ ገበሬው ራሱ ፓርሲፐት አድርጎ ወይም ደግሞ ተሳትፎበት የሚሰራ ስራ ነው ይሄ ከሆነ በኋላ መልሶ ደግሞ ለገበሬው እንደ ትምህርት ሆኖ የሚቀርብበት እንትን ነው ስለዚህ በአጠቃላይ ኤክስቴንሽን ሲስተሙን ዋት ዊ ኮል ይሄ አሳታፊ በማድረግ የኤክስቴንሽን ሲስተሙ በገበሬ ፍላጎት ላይ የተመሰረተ እንዲሆን የቴክኖሎጂ ስርጭቱ በገበሬ ችግር ላይ የተመሰረተ እንዲሆን የሚያረግ አንደኛው መሳሪያ ነው ይሄንን ዲጂታል ግሪን ከህንድ በመማር ነው የእኛ የግብርና ስትራቴጂ ና ፖሊሲ አዳዲስ ቴክኖሎጂዎችን ከውጭ ማምጣት ይፈቅዳል በዚህ መሰረት ይህንን የዲጂታል ግሪን ከውጭ እንዴት አድርጎ ለእኛ አገር እንደሚሰራ ስናመጣ እንዲሁ አጠቃላይ ዘፍቀንበት ወይም ደግሞ በአጠቃላይ የገባንበት አይደለም መጀመሪያ እኛ ስለማናቀው በሶስት ወረዳ ላይ ብቻ በሶስት ወረዳ ሁለት ከኦሮሚያ አንድ ከደቡብ ብቻ ላይ በመሞክር ይሰራል አይሰራ ምን ችግር አለው ምን አድቫንቴጅ አለው ገበሬው ምን ይጠቀምበታል አገሪቷ ኤክስቴንሽን ሲስተም እንዴት ይሄ መጠቀም ይችላል የሚለው ነገር እንደ መማሪያ አድርገን ሶስት ወረዳ ላይ ፓሌት አድርገን የሰራ ነው ማለት ነው እንግዲህ አሁን ተምረናል የመጀመሪያ ፌዝ ላይ ተምረናል ምን ይሰራ እንዴት ይሰራል ገበሬው እንዴት ይጠቀማል በምን ያህል ምርትና ምርታማነት ይጨምራል በምን ያህል በፊት የነበረውን ኮንቬንሽናል ፕራክቲስ ኢምፕሩቭ ያደርጋል የሚለውን ነገር ተምረናል ምን ቻለንጅም አለው ወደፊት ደግሞ ሶልቭ ማድረግ የምንችል ሚን ቻለንጂንግ አለው የሚለውን ነገር ደግሞ ተምረንበታል ማለት ነው ስለዚህ አሁን የመጀመሪያ አመት የሞክር ነው እንደ መማሪያ ቴስት ማረጋ እና ራሳችንም ደግሞ እውቀት በዛ ላይ ያለን የእኛ ኤክስቴንሽን ም ሆኑ እኛ ራሳችን መማማራ አድርገን ተምረንበታል ማለት ነው አሁን ዲዛይን የምናደረገው ምንድን ነው ሴከንድ ፌዝ ብለን የምናስበው ምንድን ነው አሁን የተማርነውን ነገር እንዴት አድርገን ነው ለሌሎቹ እንዲሳተፉ እንዴት አርገን ነው ኤክስፓንድ የምናደረገው በሶስት ወረዳ የጀመር ነው እንዴት አርገን ነው ሆሪዞንታሊ ቨርቲካሊ አስፍተን ገበሬዎች ሪሌ ሊጠቀሙበት የሚችል ነገር እያሰብንበት ማለት ነው ይሄ እንግዲህ ምንድን ነው በፊት የተማርነውን ትምህርት ኢንቱ ኮንሲደሬሽን ወስደን ኤክስፓንድ በማድረግ በፊት የመጀመሪያ ፌዝ ላይ ያጋጠመን ችግሮች ደግሞ አሉ የካፓሲቲ ችግር አለ የመሳሪያው አለመገኘት ችግር አለ የገበሬው የልማት ሰራተኞች የካፓሲቲ እጥረት አለ ይህንን እንዴት አድርገን ምኒማይዝ አርገን በሚቀጥለው ሰፋ አርገን እንሄዳለን የምል እቅድ ይዘናል ማለት ነው በሶስተኛ ደረጃ እንዴት ነው በሀገር አቀፍ ደረጃ ስኬል የምናደርገው? የምናደረገው በማን በሁሉም ደረጃ በሁሉም የቀበሌ የገበሬ ማሰልጠኛ ተቋሞቻችን ይህን እንዲጠቀሙት እንዴት እናረጋለን ማን ነው ስኬሊስ የሚያደርገው እንዴት ነው ሄስ ሊቀጥል የሚችለው የሚለው ነገር በደንብ አስበንበት ሁሉም ገበሬዎች በዚህ ዲጂታል ግሪን ቴክኖሎጂ እንዲጠቀሙና ምርትና ምርታማነታቸውን እንዲጨምሩ ነው ማለት ነው